ዜና እረፍት። የአሻም ቴሌቪዥን ጣቢያ ባልደረባችን የፕሮግራም አዘጋጅና አቅራቢ አንጋፎ ጋዜጠኛ ገነነ መኩሪያ ሊብሮ ባደረበት ህመም በህክምና ሲረዳ ቆይቶ ዛሬ ህይወቱ አልፏል። ገነነ መኩሪያ በአሻም ቴሌቪዥን የገነነና ጥቁር እንግዳ ትኩረቱን በስፖርትና በታሪክ ያደረገ ፕሮግራም ለአመታት በአዘጋጅነትና አቅራቢነት ሲሰራ መቆየቱ ይታወሳል። ከስፖርት ጋዜጠኛው ገነነ መኩሪያ የሀገራችን ስፖርታዊ ክንውኖች ማይጠገብ አንደበቱ ከአራት አመታት በላይ በአሻም ቲቪ የገነነና ጥቁር እንግዳ በተሰኙት ፕሮግራሞችን ያቀርብ ነበር። ከስፖርታዊ ክንውኖችም ሌላ በጠቅላላው ቀጡና መረጃ ያያዙ የሚወደደው ጋዜጠኛው የስፖርት የኪነ ጥበብ እንዲሁም የፖለቲካ ታሪኮችን በወግ ያዋዛ በርካታ ወቀቶችን ለተደራሲያን ሲያቀርብ ቆይቷል። ከዚህ ወተጨማሪ በቅጽል ስሙ የተሰየመ ሊብሮ የተሰኘ ጋዜጣም ያሳተም ነበር። የአፓና ስፖርት ቅጽ 1 እና 2 መጽሐፍን ጨምሮ የኢትዮጵያ ስፖርትና ፖለቲካ ክስተቶችን ያዙ መጽሐፍትን አሳትሞ ለትውልድ አስተላልፏል። በብዙዎች ዘንድ ጋዜጠኛው ገነነ መኩሪያ ሊብሮ ተንቀሳቃሽ ቤተ መጻሕፍት በሚል መጠሪያም ይጠሩት ነበር። በተለያዩ የሬዲዮና ቴሌቪዥን ፕሮግራሞች ላይ ታሪኮችንና ወጎችን በማቅረብም በመገናኛ ብዙሃን ላይ ከአራት አስርት ዓመታት በላይ አገልግሏል። በተወዳጁና በአሻም ቲቪ ባልደረባችን በፕሮግራም አዘጋጅና አቅራቢው በአንጋፎ ጋዜጠኛ ገነነ መኩሪያ ሊብሮ አሻም የተሰማትን ሐዘን እየገለጸች ለወዳጆቹ፣ ለቤተሰቦቹ እንዲሁም ለአሻም ቤተሰቦች በሙሉ መጽናናትን ትመኛለች።